በባህር ዳር ሰላምን በተመለከተ ህዝባዊ መድረክ ተካሂዷል። በዚህ ጉዳይ ላይ ተጨማሪ መረጃ ልሰጠን ራሄል ፍሬው ትገኛለች። ራሄል እንዴት ውለሻል? እስቲ በውይይቱ የተነሱት በዋናነት ምን ጉዳዮች ናቸው? በተለይ ደግሞ ለዘላቂ ሰላም ግንባታ የሚያግዙ ነጥቦች ናቸው ተብለው በህብረተሰቡ የተነሱት ጉዳዮች ምንድን ናቸው? ምክክር መድረክ የክልሉ እንዲሁም ደግሞ የባህር ዳር ከተማ አስተዳደር ወቅታዊ የሰላም ሁኔታ በመመልከት በዚህ ላይ ውይይት ለማድረግና በተለይም ደግሞ የእስልምና እና እንዲሁም የክርስትና እምነት ተከታዮች የሚያከብራቸው መጪዎቹ በዓሎችን በሰላም ለማጠናቀቅ የተዘጋጀ መድረክ ነው። ዋና ዓላማው ሁሉም ማህበረሰብ እንዲሁም ደግሞ የጸጥታ መዋቅሩ የፖለቲካ አመራሩ ጭምር የየሚናቸውን ለዘላቂ ሰላም ግንባታ እንዲወጡ ማሳሰብን ታላሚ ያደረገ መሆኑ ነው በመድረኩ ላይ የተገለጸው። እንግዲህ በመድረኩ ለውይይት የሚሆን የመነሻ ሐሳቦች ቀርበዋል። በተለይም ደግሞ በክልሉ እንዲሁም በከተማ አስተዳደሩ አጋጥሞ የነበረው ግጭት ያስከተላቸው ጉዳቶች ብሎም ደግሞ ችግሩ ሊፈታበት እንዲሁም ደግሞ የአንጻራዊ ሰላም ሊረጋገጥበት የተሄዱ መንገዶችም ጭምር በመወያያ ርዕሱ ቀርበዋል። በተለይ አስቸኳይ ጊዜ አዋጅ መታወጁን ተከትሎ በከተማው ላይ አንጻራዊ ሰላም መምጣቱን ከዚህም ባለፈ ደግሞ ማህበረሰቡ በየአካባቢው ነቅቶና ተደራጅቶ ሰላምን ለማስጠበቅ እያሳየ ያለው ቁርጠኝነትና ተነሳሽነት ይህን ተከትሎ የመጡ ውጤቶች መሆናቸው ተገልጿል። የገበያ መረጋጋት እንዲሁ ይህንን ተከትሎ የመጡ ውጤቶች መሆናቸው ተነስቷል በጽሁፉ ማለት ነው። ይህንን ተከትሎ ደግሞ የውይይቱ ተሳታፊዎች ሀሳቦችን አንስተዋል። እንግዲህ በውይይቱ የባህር ዳር ከተማና አካባቢው ኮማንድ ፖስት ሰብሳቢ ሜጀር ጀነራል ሙሉ አለም አድማሱን ጨምሮ የከተማ አስተዳደሩ የስራ ኃላፊዎች፣ የፖለቲካ አመራሮች እንዲሁም ደግሞ ማህበረሰቡን የወከሉ የህብረተሰብ ክፍሎች የተገኙበት እንደመሆኑ በርካታ ሀሳቦች ተነስተዋል። ከተነሱ ሀሳቦች መካከል የአማራ ህዝብ እንደ ህዝብ ያነሳቸው የነበሩ ጥያቄዎች እንዲሁም ደግሞ የምላሾች መዘግየት ለግጭቱ መነሻ ምክንያት መሆናቸው ተነስቷል። በተለይ ደግሞ ማንነትን መሰረት ያደረጉ ጥቃቶች፣ ህገ መንግስታዊና ሰብአዊ መብት ጥሰቶች፣ ይህንን ደግሞ ማረቅ ያልቻለ የህግ የበላይነት፣ ከዚህም ባለፈ ደግሞ በየደረጃው ያለው አመራር ቁርጠኝነት ለህዝብ ጥያቄዎች ምላሽ ፈጣን ምላሽ አለመስጠት ለታመቁና የህዝብ ብሶት ለወለዳቸው ችግሮች እንደ ምክንያት ተነስተዋል። ከዚህም ባለፈ ማህበረሰቡ ያነሳቸው የነበሩ የማንነት የወሰን ጥያቄዎች ፈጣን ምላሽ አለማግኘት እንዲሁ የችግሩ አካል መሆኑን ህብረተሰቡ አንስቷል። ሆኖም ግን የአማራ ህዝብ ከሌሎች ህዝቦች ጋር በሚኖርባት ኢትዮጵያ በተለይ ደግሞ ልማትና ሰላም እንዲሁም የመልካም አስተዳደር ፍትህ እንዲረጋገጥ የትኛውም ጥያቄዎች በጦር መሳሪያ ሳይሆን በውይይትና በተቀናጀ የሰላም ግንባታ መካሄድ እንዳለበት ነው ያነሱት። የህብረተሰብ ክፍሎች ሰላም ለሁሉም ነገር መሰረትና ቀዳሚ መሆኑን አንስተዋል። ከታሪክም እንደምንማረው በየትኛውም ሀገር በጦርነት ማሸነፍ ሊቻል አይችልም፣ በተለይ ደግሞ የህዝብን ጥቅም የሀገርን ከፍታ ማረጋገጥ አይቻልም ብለዋል። ከዚህም ባለፈ ደግሞ ይህንን ማረጋገጥ የሚቻልባቸው መንገዶች የፖለቲካ አመራሩ እንዲሁም ደግሞ ሁሉም ወገን ለህዝብ እቆረቆራለሁ የሚል ሁሉ ወደ ሰላም የጠረጴዛ ላይ ውይይት መጥቶ የህዝብን አጀንዳዎች ማንሳት እንዲሁም ደግሞ የህዝብን ጥቅሞች ማስከበር የሚቻልባቸው መንገዶች ላይ መምከር አስፈላጊ መሆኑ ተነስቷል። በህዝብ ጥያቄዎች ላይ እንዲሁም ደግሞ በማህበረሰቡ የሚያነሷቸው ክፍተቶች ላይ ምንም ልዩነት አለመኖሩ ነው የከተማ አመራሩም ያነሱት ማለት ነው። በተለይም ደግሞ የባህር ዳር ከተማ አስተዳደር በህብረተሰብ የሚነሱ የአገልግሎት አሰጣጥ ችግሮች፣ የፍትህ ጥያቄዎች፣ ከዚህም ባሻገር ደግሞ ህገ ወጥነትን መከላከልና የህግ የበላይነት እንዲሰፍን ያሉ ጥሪዎችን በአግባቡ መመለስ አለመቻሉ የተጠራቀመ ጉዳት መሆኑን አንስተዋል። የከተማ ፖለቲካ አመራሮች ማለት ነው። እንግዲህ ይህንን ለመፍታት ደግሞ አሁን በቁርጠኝነት እየተሰራ መሆኑን በተለይ ደግሞ ከክፍለ ከተማ ከቀበሌ ጀምሮ የአቅም ያላቸው አመራሮች ወደፊት መጠው የህዝብን ጥያቄ ምላሽ እንዲሰጡ እየተሰራ መሆኑን አንስተዋል። ከዚህ ባለፈ ከህብረተሰቡ ጋር በቅንጅት በርካታ ተግባራትን ወደፊት እንደሚከናወኑ ነው ያነሱት። የባህር ዳር ከተማና አካባቢ ኮማንድ ፖስት ሰብሳቢ ሜጀር ጀነራል ሙሉ አለም አድማሱም እንዲሁ በበኩላቸው በተለይ ደግሞ የሀገር መከላከያ ሰራዊት ለሀገር እየከፈለ ያለውን ዋጋ፣ ለህዝብ እየከፈለ ያለውን ዋጋ አንስተዋል። ለህብረተሰቡም ከጎኑ በመሆን ሊያግዝ እንደሚገባ ነው ጥሪ ያቀረቡት። ከዚህ ባለፈ ግን አሁን የተከሰተው ግጭት ወደ ሰላም እንዲመጣ ደግሞ ሰራዊቱ የድርሻውን እያበረከተ ነው። ፖለቲካ አመራሩም እንደዚሁ በማገዝ ወደ ሰላም
ሰላም ከፍታ መንጣት እጅግ አስፈላጊ መሆኑን ያነሱት ህብረተሰቡ የሚሻው አሁንም ሰላም ነው ምክንያቱም በሰላም እጦት ምክንያት የኑሮ ውድነቱ ይበልጥ ተባብሷል ስራ በመቆሙ የስራ አጥነት ተባብሷል ከዚህም ባለፈ ደግሞ በየአካባቢው የትራንስፖርት መስተጓጎል በመኖሩ ህብረተሰቡ ለጤና ለፍትህ ችግሮች እየተጋለጠ ነው ይህንን ለማስቆም አሁንም የሰላም አማራጭ ቀዳሚ መሆን አለበት ብለዋል ሜጀር ጀነራል ማለት ነው በሐሳብ አንስተዋል ከዚህም ባለፈ ማህበረሰቡ ለሚያነሳቸው ጥያቄዎች ፈጣን ምላሽ መሰጠት እንደሚኖርበትም ነው ያነሱት ህብረተሰቡ ግን ሰላምን ቅድሚያ በማድረግና ለሰላም ዘብ በመቆም የዘላቂ ሰላም ግንባታ ላይ በትኩረት እንዲሰራ ነው ጥሪ ያቀረቡት የመድረክ ተሳታፊዎችም እንዲሁ ለህብረተሰብ ጥቅም የሚቆም ሁሉ ሰላምን በቅድሚያ ውይይትን እንዲያስቀድም ጭምር ነው ሐሳብ ያነሱት ማለት ነው በአጠቃላይ የመድረኩ ጠቅለል ያሉ ሐሳቦች ይህንን ይመስላል በሌላ የዜና ሰዓታችን የመድረኩን አጠቃላይ መረጃዎችን እናደርሳለን ራሄል ለሰጠሽን መረጃ አመሰግናለሁ